ከዚህ ቀደም የጀመርነውን ሐሳብ ዛሬ እንቀጥላለን። የሐዋርያት ሥራ ምዕራፍ 9 ላይ ከቁጥር 36 እንጀምራለን እስከ 43 ድረስ ያለውን እናነብና እግዚአብሔር የተመሰገነ ይሁን በዛ ላይ ያለውን የእግዚአብሔርን እውነት አብረን እንካፈላለን። እንግዲህ በዚህ ክፍል ላይ የጀመርነው አለ የዚህ ዓመት እንግዲህ መሪ ሐሳባችን መልካም ነገር ይቀጥላል በሚል ነው። እስቲ ይሄን ቲሙን አንዴ በሉት፣ መልካም ነገር ይቀጥላል በሉ እስቲ አንዴ። አዎ፣ በዚህ ዓመት መልካም ነገር ይቀጥላል። አሁንም ጀምሯል፣ ይቀጥላል። እግዚአብሔር እየተናገረን ያለ ስለሆነ በዚህ ዙሪያ ደግሞ ብዙ ዕውቀቶችን መሰብሰብ ስላለብን ከዶርቃ ሕይወት እያየን ነው የመጣ ነው። መልካም ነገር ማለት ከጌታ ጋር ያለን መንፈሳዊ ሕይወት መጠንከር ማለት ነው። መልካም ነገር ማለት የምስራችን ቃል ማወጅ ማለት ነው። መልካም ነገር ማለት የሌለን ነገር ደግሞ ወደኛ ሲመጣ ማለት ነው። ያላገባ ሲያገባ መልካም ነገር ነው። ቤት የሌለው ቤት ሲያገኝ መልካም ነገር ነው። ስራ ያጣ ስራ ሲያገኝ መልካም ነገር ነው። ስለዚህ በኑሯችንና በሕይወታችን ላይ እግዚአብሔር መልካም ነገር ያደርጋል፣ ይቀጥላል። ዛሬም በሱ ላይ ነው የምንመለከተው። ባለፉት ጊዜቶች እንግዲህ መልካም ነገር ምንጭ እግዚአብሔር ነው በሚል ነው ትልቅ ሰፊ ነጥብ አይተናል። ከየትም አይመጣም፣ መልካም ነገር የሚመጣው ከእግዚአብሔር ነው በሚል አይተናል። ከዶርቃ ሕይወት ሁለተኛ ያየነው ደግሞ መልካም ነገር በሕይወታችን ሲጀምር ደግሞ አደናቃፊ ነገር አለ፣ ተቃዋሚ ነገር አለ፣ ያንን ለማስቆም የሚሮጥ ኃይል አለ። ስለዚህ ጸንተን በመቆም ያንን ማሸነፍ አለብን ብለናል። በሶስተኛው ደግሞ ዛሬ የምንመለከተው መልካም ነገር እንዲቀጥል ምን እናድርግ የሚለው የዛሬው ሐሳባችን አጥብቆ የእምነት ጸሎት ማድረግ በሚል ነው። ዛሬ ስለ ጸሎት ነው ትንሽ የምንማረው። መልካም ነገር በሕይወታችን የጀመረው እንዲቀጥል እግዚአብሔር በእኛና በእናንተ ሕይወት የጀመረው መልካም ነገር እየቀጠለ እንዲሄድ ምን ያስፈልጋል ብንል ወገኖቼ አጥብቆ መጸለይ ነው። በዚህ ቦታ በዶርቃ ሕይወት የጀመረው ጥሩ ነገር ነበረ። ነገር ግን ይሄ ነገር እንዳይቀጥል ምን አደረገ? ጠላት ገደላት ይላል። እንዴት ነው ሊቀጥል የቻለው? ነገሯ እንደገና ከሞት ተነስቶ እንዴት ሊቀጥል ቻለ ስንል የእምነት ጸሎት ስለተደረገ ብቻ ነው ነገሩ ሊቀጥል የቻለው። ዛሬም በዚህ ጠዋት እነግራችኋለሁ፣ በሕይወታችሁ የጀመረ መልካም ነገር አለ። እግዚአብሔር እየጀመረ እየሰራ ያለው ነገር አለ። ይሄ ነገር ሲኖር ደግሞ ጠላት ዝም ብሎ አይመለከትም። በተለያየ አቅጣጫ እቤታችሁ ያለውን መልካም ነገር ለማጨንገፍ የበለጠ ይተጋል። ነገር ግን አንድ ጥሩ ዜና አለኝ። በጸሎት ግን ሁሉን ነገር አሸንፈን እንወጣለን። ክብር ለጌታ ይሆን። ሚስጥሩ ይሄ ነው። እቺ ሴት መልካም ነገሯ ጭምር ገደላት። ወደ መቃብር ልትወርድ ትንሽ ነው የቀራት፣ ተገንዛ ጉድጓድ መቆፈር ነው የቀረው። ከዛ በፊት ግን አንድ ነገር አመኑ እነዚህ ሰዎች። ተመልከቱ ቁጥር 39 ላይ ከመቅበራቸው በፊት ገንዘዋት አጥበው ሰገነቱ ላይ አስቀመጧት ይላል። ከመቀበሯ በፊት ግን ለምንድን ነው ዝም ብለን የሞተን የምንቀብረው? የሞተን የሚያስነሳ አምላክ አለ አይደለም ወይ? ስለምን ዶርቃ ውስጥ ያለው መልካም ነገር እንዲሁ ይቀበራል? አሉና ተነጋገሩ። ከዛ ምን አደረጉ ይላል? ጴጥሮስ አለ አሉ። ጴጥሮስ የሚባል ሐዋርያ አለ፣ የእግዚአብሔር ሰው አለ፣ እግዚአብሔር የሚሰራበት ሰው አለ። ስለዚህ ለምን እሱን አስጠርተን አብረን አንጸልይም አሉ። ወገኖቼ ሆይ በእውነት ዛሬ ለጸሎት ያለን እምነት ምን ያህል እንደሆነ አላውቅም። የእነዚህ ሰዎች እምነት በጣም አደንቀዋለሁ። የሞተ ነገር ሲኖር ቶሎ ነው እኛ የምንቀብረው። እዚህ ጋር ግን ስንመለከት አንቀብርም አሉ። ጸሎት አለ፣ እግዚአብሔር ይችላል አሉ። እስቲ አሜን። ዛሬም ወገኖቼ ሆይ የጀመረው ነገራችሁ ላይ ተግዳሮት አለ፣ ሰይጣን ያየው ነገር አለ። አንድ ነገር እነግራችኋለሁ፣ የእምነት ጸሎት ተአምራት ያደርጋል፣ ያስቀጥለዋል የቆመውን ነገር። ስለዚህ በምንም አይነት የሞተን ነገር ቶሎ አንቅበረው። ምን እናድርገው? ጠሩ ይላል ጴጥሮስን። ከዛ በኋላ ጴጥሮስ ደግሞ ተንበርክኮ ጸለየ ይላል። ጸሎት ብቻ ነው፣ ሌላ ምንም የሆነ ነገር የለም። ባለቀ ነገር ላይ በሞተ ነገር ላይ መልካምን ነገር ሊያስቀጥል የሚችለው ጸሎትና ጸሎት ነው። ከዚህ ውጭ የለም። እንግዲህ እዚህ ጋር የምንረዳው ስለ ጸሎት ስናስብ የሰው እገዛም ያስፈልጋል። እነዚህም ሰዎች በቃ ለጸሎት ሰው ጠርተዋል። ጸሎት በግል የምንጸልየው ዋና ነገር ነው፣ ከእግዚአብሔር ጋር የምንነጋገረው ነገር ነው ጸሎት ማለት። ጸሎት ሶስት ነገር ያደርጋል በሕይወታችን። የመጀመሪያው ምንድን ነው የሚያደርገው መሰላችሁ? ስንጸልይ ከእግዚአብሔር ጋር እንነጋገራለን።
ጸሎት ከእግዚአብሔር ጋራ የልጅና የአባት ጭውውት ነው። ስለዚህ ጸሎት ሳታቋርጡ ጸልዩ የሚለው ምንድነው? ከእግዚአብሔር ጋራ ተነጋገሩ ነው የሚለው። ሁለተኛው ስንጸልይ ይሄ ብቻ አይደለም ያረጋው። ጸሎት በጸለይ መጠን እኛን እየቀየረን ይመጣል። ነገሩን ሳይሆንም ይቀይረው እኛን እየለወጠን ይመጣል። ይገርማቸዋል። አንድ ሰው በጣም የሚጸልይ ሰው ከሆነ ችግሩ ምናልባት ላይነሳለት ይችላል፣ ግን ሰውየው እየተቀየረ ነው የሚመጣው። አንዱ ጎኑ ይሄ ነው። ሶስተኛው ደግሞ ጸሎት ምን ያረጋል? ነገሩንም የመገልበጥ ነገር አለው። ሶስት አቅጣጫ አለው። ይሄን እንዳትረሱት። አንዳንድ ጊዜ ስንጸልይ ነገሩ አይቀሳቀስም፣ ያው ነው፣ ተራራ ነው የሚሆነው። እኛ ግን ተለውጠን እናገኘዋለን። አንድ ጊዜ አንድ ሰው ተቸገረና እንደ ተራራ የሚያህል ችግር ገጠመውና እግዚአብሔር ሆይ ይሄን ተራራ እባክህ አንቀሳቅስልኝ፣ እባክህ ከኔ ላይ አንሳው ብሎ በጣም ከብዶታል ጸለየ። ጌታ መጣና እንዲህ አለው፣ ልጄ ሆይ ይሄ ተራራ ይነሳል፣ አንተ ግን ምን በላለው ይሄን ተራራ ግፋው በጸሎት አለው። ግፋው አለው። እሺ ብሎ ይሄ ሰው ያን ተራራ በጸሎት እየገፋ በጾም በጸሎት፣ ምክንያቱም ጌታ ተናግሮታል። ሲጸልይ ምንም ነገር አይንቀሳቀስም፣ ተራራው ያው ነው። አንድ ወር አለፈ፣ ይጾማል፣ ያጸልያል፣ ችግሩ ያው ነው። እግዚአብሔር ሆይ ምን ነው አለ። ሁለት ወር አለፈ፣ ስድስት ወር አለፈ፣ አንድ ዓመት አለፈ፣ ተራራው ያው ነው። ሰውየው ግን ይጸልያል። በኋላ መጨረሻ ላይ ሰውየው እንግዲህ እየገፋ ነው፣ ድንጋዩን እየገፋ ሂድ እያለ ሲል ምንም ነገር የለም። መጨረሻ የሰውየው ጡንቻ ጠነከረ፣ በቃ ሰውነቱ ሁሉ ጡንቻዎቹ ጠነከሩና አንድ ቀን በህልሙ ተራራው ሲንከባለል አየ። ሄደ እና ሰውነቱ ግን ጠንክሯል። ጌታ ተገልጦ እንዲህ አለው፣ አንተ ሰው ተራራው እኮ ያላንቀሳቀስኩት ያንተን ጡንቻ ላጠነክር ነው፣ አቅቶኝ አይደለም፣ አንተን ልሰራ ነው አለው። በዛ ችግር ውስጥ የዚህ ሰውዬ ትዕግስቱ ጠነከረ፣ ትዕግስት አገኘ፣ ሰውነቱ ፈረጠመ። አያችሁ፣ አንዳንድ ጊዜ ጸሎት ጸልዩ ይለንና ችግሩ እንዳለ ነው። እኛን ግን እምነት ያስለምደናል፣ እኛን ግን ጽናት ያስተምረናል። ስለዚህ ወገኖች፣ ተራራው ባይንቀሳቀስ ዝም ብላችሁ ጸልዩ። እናንተ ጋር የሚሰራ ነገር አለ፣ ውስጣችሁ የሚቀየር ነገር አለ፣ ውስጣችሁ የሚለወጥ ነገር አለ። እና አንዳንድ ሰው ጸሎት ይጀምርና ጌታ ብሎ የነበረ ምንም ለውጥ አልመጣም ብሎ ተነስቶ ይሄዳል። ተራራው በጊዜው ጌታ ያንከባልለዋል። እስቲ አሜን በሉ። እግዚአብሔር የተመሰገነ ይሁን። ዝም ብለን ጸልዩ እንጂ ተራራው መንቀሳቀሱ አይቀርም። እስከዛ ግን እኛን ይለውጠናል። ጸሎት አንቺን ይቀይራል፣ እኔን ይቀይራል፣ ማንነታችንን ይቀይራል። የጸሎት ሰዎች ይለወጣሉ። ተራራቸው እንዳለ ሆኖ፣ ህመማቸው እንዳለ ሆኖ፣ ችግራቸው እንዳለ ሆኖ ሲጸልዩ ጸጋ ይቀበላሉ፣ ኃይል ይቀበላሉ፣ ብርታት ይቀበላሉ፣ ጠንካሮች ይሆናሉ፣ በፈተናቸው ይጸናሉ። ለዚህ ነው ጳውሎስ አንድ ጊዜ የታመመና እግዚአብሔር ይሄን ህመም አንሳልኝ ብሎ ጸለየ። እንደ ተራራ ሆኖበት ነበር። ቢጸልይ ቢጾም ምንም የለም። እግዚአብሔር ምን አለው? ይሄ ነገር ለጊዜው አይነሳማል፣ ጸጋዬ ይበቃሃል፣ አንተን ነው ምሰራው አለው እና እሱም መስራት ጀመረ፣ ጸጋ እየሰጠው። ስለዚህ ስለ ጸሎት ስናስብ አልተሰማንም እንዳንል፣ ለውጡ ባይኖርም ዝም ብላችሁ ቀጥሉ ጸሎታችሁ። ስለዚህ የመጀመሪያው ምን ያደርጋል ማለት ነው? ጸሎት ከእግዚአብሔር ጋር የምንነጋገርበት ነው። ሁለተኛ እኛን የሚቀይርበት ነው። ሶስተኛው ጸሎት ምን ያደርጋል ስንል እዚህ ጋር እንዳየነው ተራራውን ይገለብጠዋል። አሜን። ጴጥሮስ እዚህ ጋር ጸለየ፣ ቅዱሳንም አብረው ጸለዩ። ምን ሆነ ይላል? ያ የሞት ተራራ ምን ሆነ? ተገለበጠ። የሞት አዋጅ ተሰበረ። ስለዚህ ጸሎት ወገኖቼ ሆይ አንድ ከእግዚአብሔር ጋር የፍቅር ግንኙነት እንድናረግና ከአባታችን ድምፅ እንድንሰማ ያረገናል። ጸሎት ደግሞ እኛን ይቀይረናል። እኛን እየቀየረ መጨረሻ ተራራችንን ይገለብጠዋል። ዛሬ ሰይጣን እየጸለይሽ ምን ሆነልሽ የሚላችሁ ካላችሁ፣ እየጸለያችሁ ምን አገኛችሁ፣ ብትተ ይሻላል የሚል አትተዉ። ዝም ብላችሁ ጸልዩ። እናንተ እየተሰራችሁ ነው፣ ከእግዚአብሔር ጋር የተነጋገራችሁ ነው። ቀጠሮ ደግሞ ተይዞለታል። የሞት አዋጅ ይገለበጣል። አሜን። ስለዚህ ይህንን ነው ከዚህ የምንማረው። ሌላው ከዚህ የምንማረው ነገር ምንድን ነው? የህብረት ጸሎት በጣም አስፈላጊነት። እነዚህ ሰዎች ጴጥሮስን ጠሩትና አንድ ላይ ለጸሎት ጋበዙት። ስለዚህ እህቶች፣ አንዳንድ ጊዜ ለብቻችን እማንገፋው ተራራ አለ። እነዚህ ሰዎች ጸልየዋል እኮ ለብቻቸው አልቻሉትም። ስለዚህ ምን ያስፈልጋቸዋል? የሚረዳቸው ወንድም ያስፈልጋቸዋል። የምትረዳቸው በጸሎት እህት ያስፈልጋል። እና ጴጥሮስ አሉት፣ ከስንት ማይል እንዳስመጡት ታውቃላችሁ? የሶስት ቀን መንገድ ነው። 12 ማይል
አገልጋዩን ጠሩት ወደ ቤታቸው እና አብረን እንጸልይ ተያይዘን አንተም ጋር ደሞ ጸጋ አለ እኛም ጋር አለ በህብረት እንጸልይ ብለው የህብረት ጸሎት ኢምፖርታንት ነው አንዳንድ ጊዜ ብቻችንን በቃ እንታገላለን ጥሩ ነው ይሄ የብቻ ጸሎት በጣም ከሁሉ ይበልጣል እሱን አትርሱት አንዳንድ ሰው የህብረት ጸሎት ብዙ አያምንም በሰው በወንድሞች በእህቶች ጸሎት ብዙ አያምንም ጌታ ከኔ ጋር አለ ብሎ ብቻውን ይታገላል ነው አይደለም የእግዚአብሔር ቃል ተፈወሱ ዘንድ አንዱ ለሌላው ምን ይበል ይጸልይ ይላል ስለዚህ መጸለያዬ በጣም ኢምፖርታንት ነገር ነው የግላችን እንዳለ ሆኖ እሱን ሳንጠል አንዳንዱ ደግሞ ኤክስትሪምሊ ይሄድና ምን ያረጋል በቃ በግሉ እግዚአብሔር እንደሚሰማው ያውቅም ለትንሽ ለትልቁም ሰው ነው የሚጠራው ያም ጥሩ አይደለም ባላንስ ተጠብቀን የግላችን መታገል አለብን ደግሞ ከልባችን እግዚአብሔር ከሰጡን ሰዎች እህቶችና ወንድሞች ጋር በጋራ መጸለይ እንዳለብን ይሄ ክፍል ይነግረናል በዚህ በዘዳግም መጽሐፍ ላይ እንዲህ ይላል አንዱ አይሁዳዊ 1000 ሰው ያሳድዳል ይላል አንድ ሰው 1000 ነው የሚያሳድደው ሁለት ሲሆኑ ደግሞ 10000 ይላል አያች ምን ያህል ፓወር ማልቲፕላይ እንደሚሆን አንዱ አይሁዳዊ ቢጸልይ 1000 ነው የሚያሳድደው ሁለት ሲሆኑ ግን 10000 ማለት እንዴት እንደሚባዛ ኃይል ተመልከቱ ስለዚህ ከናንተ ሁለቱ ተስማምተው ቢጸልዩ አንዳችሁ ያቃታችሁ ነገር እባክህ ጸልይልኝ እህቴ እስቲ አብረን እንጸልይ እስቲ አብረን እንጸልይ መባባል በጣም በጣም ወገኖቼ መልካም ነገር እንዲቀጥል በጣም ጠቃሚ ነገር ነው ስለዚህ ይሄንን ነገር አትርሱ ይሄ ልምድ ያላችሁ ጥሩ ልምድ ነው እነዚህ ከነዚህ ሰዎች የምንማረው ና ጸልይልን ና አብረን እንጸልይ እህታችን ሞታለች መልካም ነገር በቃ በሷ ያለው ቆሟል ስለዚህ እንዲቀጥል ፕሊስ ካም ኦን እቤታችንና አብረን እንጸልይ ተባባሉና ጴጥሮስን ጠሩት ሲጸልዩ ጴጥሮስ ተንበርክኮ ጸለየ ይላል ከዛም ወደ ሬሳው ዞር ብሎ ጣሊታ ሆይ ተነሺ አላት እሷም አይኖቿን ከፈተች ጴጥሮስን ባየች ጊዜ ተቀመጠች እጁንም ለሱ ሰጥቶ አስነሳት ቅዱሳንን መበለቶች ጠራ ያዋን ሆነው በፊቷ አቆማት ይላል በጣም ይገርም ነገር ነው ጸሎት ዝም ብሎ አንድ ሰው በሩን ዘግቶ ሲጸልይ እንዴት ነው ሞትን መገልበጥ የሚችለው አይገርማችሁም የጸሎት ኃይል ግርግር እኮ ያስፈል በር ዘግቶ በቃ እነሱ እዛ ይጸልያል እሱ እዚህ ጋር ሲጸልይ የመለኮት ኃይል መጣ ወገኖች በመንበርከክ ኃይል አለው ብዙ ሰው ያልተረዳው ነገር ይሄ ነው ወደ ሰው ይሮጣል ወደ ተለያየ ሶልቭ ለማድረግ የሆነ ነገር የራሱን ነገር ያደርጋል እስቲ ቆም በሉና አንዳንድ ጊዜ በራችሁን ዘግታችሁ በችግራችሁ ነገር ላይ ጸልዩበት ኃይል ይመጣል የትንሣኤ ኃይል ነው የመጣው ፓወርፉል ኃይል ነው የመጣው እና ዝጉና ጸልዩ በር ዘግታችሁ ጸልዩ ጌታ ኢየሱስ ክርስቶስ እንዳለው እንደዛ ነው ስለዚህ ጸሎት ኃይል አለው ምን አይነት ጸሎት ነው ኃይል ያለው ለውጥም ያመጣው ስንል ዝም ብሎ ጸሎት አይደለም ጸሎት እኮ ሙስሊምም ይጸልያል ኦርቶዶክስም ይጸልያል ቡድሃውም ይጸልያል ታዲያ ምን አይነት ነው የጴጥሮስ ጸሎት እንደዚህ ትንሣኤ ያመጣው ስንል ወገኖቼ የመጀመሪያው ጌታ ኢየሱስ ክርስቶስን እንደ ግል አድኝ አድርጎ ተቀብሎ አንድ ሰው በጌታ በኢየሱስ ስም የሚጸልየው ጸሎት ለውጥ ያመጣል አንዱ እሱ ነው ሁለተኛው ደግሞ የእምነት ጸሎት ነው ዝም ብሎ ጸሎት አለ ይሄ ያለ አይደለ ዝም ብሎ እንጸልይ ባባልና አንድ ጊዜ እንደ ልምድ ምንም ነገር በቃ አፋችን ብቻ የሚንቀሳቀስበት ከንቱ ድግምት ነው የሚባለው ምን አይነት ጸሎት ነው የሚያስፈልገው አጥብቆ መጸለይ ይሄንን የት እናገኘዋለን ሁለት ነገር አለው ይሄ የእምነት ጸሎት ሁለት ክንፍ አለው እሱም በደንብ ያዙት የመጀመሪያው ምንድነው ሳንጠራጠር በቃ አንድ ነገር ስንጸልይ ሳንጠራጠር ጌታ ይችላል ጌታ ለውጥ ያመጣል ጌታ ይቀይራል የሚል ሳንጠራጠር ሁለተኛው ደግሞ ጥብቅ ያለ ጸሎት የሆነ ነካነካ አይደለም አንድ ነገር ጀምረን ያስኪመለስ ድረስ አጥብቀን በዛ ላይ ፎከስ አድርገን የምንጸልየው ነው የያዕቆብ መልእክት ምዕራፍ 1 ላይ እዛ ጋር ሄደን እንመልከተው ይሄ የለውጥ የሚያመጣ ጸሎት ህይወታችንን ሊቀይር የሚችል ኑሯችንን ሊቀይር የሚችል ምን አይነት ጸሎት ነው ያዕቆብ መልእክት ምዕራፍ 1 ቁጥር 5 ላይ በጣም አስገራሚ ቃል አለ ከናንተ ግን ይላል ማንም ጥበብ ቢጎለው ሳይነቅፍ በልግስና ለሁሉ የሚሰጠውን እግዚአብሔርን ይለምን ይጸልይ ማለት ነው ጥበብ የጎደለው የሆነ ነገር በቃ ጉድለት ያለበት ሰው ካለ ወደ እግዚአብሔር ይጸልይ ይለምን ካለ በኋላ ስለ አለማመኑ እንዴት የሚሰማ ጸሎት ምን እንደሚመስል ያሳያል ለእሱም ይሰጠዋል አሜን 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 ከጸለይን ጌታ ይሰጣል
ከጸለይን ጌታ ሰጪ ነው፣ ጌታ ባለጸጋ ነው፣ ይሰጣዋል። ነገር ግን እቺን አስመረውባት። ነገር ግን ይውላችሁ እንዳይሰጠን ወይም ጸሎታችን እንዳይመለስ የሚያደርግ ነገር ግን አለች። ነገር ግን በምንም ሳይጠራጠር በእምነት ይለምን። ሳይጠራጠር ይውላችሁ። እቺ ብዙ ጊዜ በህይወታችን ላይ ጸሎታችንን ከንቱ የሚያደርግብን ነገር ይሄ ነው። ሳይጠራጠር ሳይጠራጠር አሁን ጴጥሮስ ሲገባና እዛ ጋር ሲጸልይ ሳይጠራጠር ነው። እግዚአብሔር ፊት ሲቀርብ ሁሉን የሚችል እግዚአብሔር ጸሎቱን ሰምቶ እዚች ሴት ውስጥ ያለውን መልካም ነገር እንደሚያስቀጥል 100% አምኖ ነው የጸለየው። የሆነ እግዚአብሔር የሚባል አለ። ለሚፈልጉት ዋጋ ይሰጣል፣ እግዚአብሔር ቀንበር ይሰብራል፣ ጨለማ ያበራል ብሎ አምኖ ነው የጸለየው። ብዙ ጊዜ ግን ህይወታችን ያንን አይመስልም። ቀጥሎ ሲናገር ምን ይላል? በምንም ሳይጠራጠር ይለምን። የሚጠራጠር ሰው ይውላችሁ፣ የሚጠራጠር ሰው በነፋስ የተገፋና የተነቃነቀ የባህል ማዕበልን ይመስላል። ሁለት ሐሳብ ላለው በመንገዱም ሁሉ ለሚወላውል ለዛ ሰው ከጌታ ዘንድ አንዳች እንዲያገኝ አይምሰለው። ዋው! እንዴት ያስተነግጣል! ይሄ የሚጠራጠር ሰው እስቲ ከሰጠ ይስጠኝ፣ ካልሰጠም አይስጠኝ የሚል አይነት ሰው እኮ ማለት ነው። እንዴ እንደዛ አይለመንም እግዚአብሔር ጋር። እንደ ፈቃድ እንለዋለን። እንደ ፈቃድ እሱ ኢምፖርታንት ነው። ጌታ ፈቃድ በሆነ ነገር ላይ አምነን ነው መጸለይ ያለብን። እግዚአብሔር እንደ ፈቃዱ የሆነው ነገር እንዲሆን እርግጠኛ መሆን ጠርጥር፣ ይችላል አይችልም፣ ያደርጋል አያደርግም ካልን ከጌታ አንቀበልም። ከሌላ ልንቀበል እንችላለን፣ ከጌታ ዘንድ ግን የለም፣ ተዘግቷል ለዛ ሰው። ለዚህ ነው የእምነት ጸሎት ብዙ ጊዜ ጸሎቶቻችን የማይመለሱት መልስ የማያመጡት ስለምንጠራጠር ነው። ኮሪያ ሀገር ላይ የሆነውን አንድ ልጅ ያደረገውን እምነት በጣም ይደንቀኛል። ፓስተር ቾ መልእክት ላይ ሰምታችሁ ታውቃላችሁ። ኮሪያ ውስጥ የነበረ እና ስለ ዝናብ ረሃብ ነበረ፣ ኮሪያ ሀገር ላይ ትልቅ ረሃብ። ከዛ ዝናብ እንዲመጣ ወደ ፕሬየር ማውንቴን ሄደው ለመጸለይ ቤተሰቦች ተስማምኑ። ውጡና እዛ ጸልዩ ተባለ፣ አዋጅ ታወጀ። ሁሉም ከየቤቱ ልጁን ይዞ ለጸሎት ወደ ፕሬየር ማውንቴን በሚሄድበት ሰዓት ከልጆቻቸው መካከል አንዱ የ9 ዓመት ልጅ አለ። ወደ ተራራ ሲወጡ አንድ ቤተሰቦች ከቤት ሊወጡ ሲሉ ቆይ ጠብቁኝ፣ አንድ ዕቃ ረስተናል አለ። ምንድን ነው ሲሉ ቆይ ጃንጥላ ላምጣ አለ። ጃንጥላ ከቤት ይዞ ምን ያደርጋል አሁን ሲሉት፣ እንዴ ስንመለስ ጸልየን ዝናብ ሲዘንብ እንዳያበሰብሰን ነው አለ። እምነት ይሄ ነው፣ እምነት ነው። ትልልቆቹ ጋር እኮ የለም ጃንጥላ ይዞ መሄድ። ይሄ ልጅ እግዚአብሔር እንደሚመልስ ስለሚያውቅ አሁን ተጸልየው ሲመለሱ ዝናብ እንደሚመታቸው ስለሚያውቅ ጃንጥላ ይዞ ሄደ። በጣም የሚገርም ነው። እምነት እንደዚህ ነው። አንድ ነገር ጸልየን ያ ነገር እንደሚሆን እግዚአብሔር በራሱ ሰዓት በራሱ ጊዜ ያን ነገር እንደሚያደርገው አምነን የምንጠብቀው ነገር ይሄ ካልሆነ መልካም ነገር በሕይወታችን አይቀጥልም። ስለዚህ በሕይወታችንና በኑሯችን ላይ መልካም ነገር የሚያስቀጥል የእምነት ጸሎት ይባላል። እግዚአብሔር ሆይ አብዛን አስፋን ብለን ጸልየን እንደምንሰፋ ማመን አለብን። እግዚአብሔር ሰው እንደሚያመጣ ማመን አለብን። ነፍሳት እንደሚድኑ ማመን አለብን። መቼ? በራሱ ጊዜ። ቅድም እንዳልኳችሁ ስንገፋው አንዳንዴ ያው ነው፣ ምንም የሚሄድ አይመስልም። ግን እየተሰራ ነው ያለው፣ እኛን እያዘጋጀ ነው ያለው። እኛ ለሚመጣው ነፍሳቶች ምን ያህል ልብ ዝግጅት እንዳለን ጌታ እያደረገ እያሳደገን ያለው። ተራራው እኮ ላይንቀሳቀስ ይችላል እና ቢሆንም ግን እግዚአብሔር ጸሎትን ይሰማል። እስቲ አሜን፣ ሃሌሉያ። ስለዚህ ሳትጠራጠሩ ጸልዩ። አንድ ይሄ ነው። ሁለተኛው አጥብቆ መጸለይ። ኤልያስ እንደ ጸለየው ምዕራፍ 5:16 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለ ሌላው ይጸልይ። ቀደም እንዳልኳችሁ ጸሎት፣ የጋራ ጸሎት፣ የህብረት ጸሎት በጣም ኢምፖርታንት ነው፣ አንዱ ለሌላው መጸለይ። ከዛ በኋላስ የጻድቅ ሰው ጸሎት ይላል። አያችሁ፣ የጻድቅ ሰው ጸሎት፣ የእምነት ጸሎት በስራዋ እጅግ ኃይለኛ ነገር ታደርጋለች ካለ በኋላ ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብ እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች። ኤልያስ ዝናብ እንዳይዘንብ አጥብቆ ችን አስምሩባት። ይሄ የሚሰማ ጸሎት አጥብቆ የሚጸለይ ጸሎት ነው። ልል ጸሎት እግዚአብሔር ጋር ቦታ የለውም። ልል ጸሎት ማለት በቃ ነካ ነካ አድርጎ በቃ ዝም ብሎ ምንም ቀጣይነት የሌለው ኤልያስ አሁን ለዝናብ መምጣት እንዴት ነው የጸለየው? ባለፈው አይተናል።
ተንበርክኮ በጉልበቱ መካከል ጾም ጸሎት ይዞ ዝናብ ይምጣ ያለ ሲጸልይ ሂድና አስተያው ደመና መጣ ወይ ሲለው የለም ይለው አላሽከሩ አረ የለም ሲለው አሁንም ቀጥላል ጸልይ አላሁንም ሂድና እስቲ የለም ሲለው ይጸልይ አላሁንም አጥብቆ መጸለይ እንደዛን እስኪ መለስልን ድረስ አሁንም አጥብቆ ሲጸልይ በሰባተኛው እጅ የምታክል ደመና መጣች እስቲ አሜን ወገኖቼ ዛሬ ጸልያችሁ ምንም ያላያችሁት ነገር ቢኖር መልካም ነገር ይመጣል ቤታችሁ ደግ ነገር ይመጣል የሆነ ነገር ከእግዚአብሔር ዘንድ የሚለቀቅ ነገር አለ ስለዚህ አጥብቀን እንጸልይ ወዲያው ዝናብ መጣ ምድሪቱን ሞላት ይላል ይሄ ለኛ ምሳሌ ነው ስለ ጸሎት ስናስብ እንግዲህ እቺን ነገር አትርሷት ይሄን ነገር አትርሱት ስለ ጸሎት ስናስብ የእምነት በእምነት ነው መጸልየው ወይስ በጥርጥር ጥርጥር ከሆነ አቆሙትና እምነት ስጠኝ በሉት ከዛ ደግሞ አጥብቆ ይጸልያለሁ ወይ ቁርጥ አርጌ እስኪመለስልኝ ድረስ ስፍራዬን አለቅም ብላቹ እነ መርዶክዮስ በስፍራው ሳይናወጥ ይጸልዩ እንደነበሩት ሃማ እስኪገለበት ድረስ አዋጅ እስኪገለበት ድረስ ከስፍራቸው ከቦታቸው ሳይለቁ ነበር ወገኖቼ ብዙ ጊዜ በዚህ ዘመን ሰው ስፍራ እንዲለቅ ነው ሰይጣንም ያረገው እዚህ ጋር ሲያቀተው እስቲ እዛ ቸርች ደሞ ቀይሪ እዛ ሊሂድ ይላል እስቲ እዛ ነብይ ጋር ሊሂድ ይላል ሲንከራተት ሰው ይውላል በስፍራችሁ ጠብቁት ጌታ ይመጣል እግዚአብሔር ጸሎትን የሚሰማ አምላክ ነው ይሄንን እንግዲህ ካልኳችሁ በዚሁ ላይ ባጠቃልል ጥሩ ነው ጠቅለል ሳረገው እንግዲህ ጸሎት ምንድነው የሚያረገው ጸሎት ምንድነው የሚሰራው ስትሉ ቀደም ያልኳችሁን አትርሱ አንደኛ ስትጸልዩ ከአባታችሁ ጋራ የፍቅር ግንኙነት ያረጋችሁ ነው ሳታቋርጡ ጸልዩ ከአባት ጋር መነጋገሪያ ቋንቋ ነው ጸሎት ጸልይ ተብሎ ለሰው ሊነገረው አይገባም እስትንፋሳችን ነው ህይወታችን ነው ስለዚህ ከአባታችን ጋር እንነጋገራለን ጸሎት ደግሞ በሁለተኛ ደረጃ እኛን ይቀይረናል ነገራችን እንዳለ ሆኖ እኛ ምንሰራበት ቦታ ነው ጸሎት ደግሞ በሌላ አቅጣጫ ተራራችን የሚናድበት ያስጨነቀን የሚመታበት የሞተው የሚነሳበት የእግዚአብሔር ኃይል የሚገለጥበት በጣም አስገራሚ ቦታ ነውና መልካም ነገር ይቀጥላል እስቲ አሜን በሉ ይቀጥላል በዚህ ቤተ ክርስቲያን ይቀጥላል በኑሯችሁ የታመሙ መፈወስ ይቀጥላል ቤት የሌለው ቤት ይገዛል ሰማው ትላንት እንደሆነ ወገኖች ጌታ ባርኳቸው ቤት ገዙ አሜን ይቀጥላል እግዚአብሔር ይባረክ ቤት የሌለው ያገኛል ስራ የሌለው ስራ ያገኛል እግዚአብሔር ጤና ለሌለው ጤንነቱን ይመልሳል እግዚአብሔር በጸሎት ነው የሚቀጥለውና እግዚአብሔር የጸሎት መንፈስ በቤተ ክርስቲያናችን ላይ ያፍስሰው በቤታችሁ ላይ የልመናና የጸሎት የምልጃ መንፈስ እግዚአብሔር ያፍስስላችሁ ጌታ ኢየሱስ ይባርካችሁ